Balakin! Balala! Yuda! Adil mencah! Wadikin! Hei! Adil mencah! Wadikin! Hei! Hei! Balakin! Asas! Adala! Asas! Balakin! Asas! Balakin! Hey! እኔም ያው ያገር ጉዳይ ስለሚያገረግብና ያገር ጉዳይ ስለሚያሳስበኝ አገሬን ለማዳን እናቴን አባቴን ልጆቼን ሁሉንም ኢትዮጵያን ለማዳን ወደዚህ ተቀላቀያለሁኝ ሁሉም ማህበረሰብ ክተት መጥ ለፍትህ ለነጻነት የሚለውን ያማረክ ልጅ ሰመስተረዳቱ አገኘው ተሻገር ያስተላልፉትን እንትን ተከትሎ መሰረት በማድረግ ሁሉም ወደዚህ ተቀላቅሎ አገሩንና ወገኑን ክልሉን እንዲሁም እናቱን አባቱን ሁሉን እንዲያድን ጥሪ ለማስተላለፍ እወዳለሁ በተረፈ በእኛ በዚህ አካባቢ በአዲስ አበባ ከተማ ያለው ወጣት ንቅናቄው በጣም ደስ የሚልና በወኔ የተሞላ በጣም አሪፍ የሆነ ስለሆነ ሁሉም ሰው ልጅ ኃይልና መከላከያን ለመከላከል ያለው ስሜት ከቀደሙ አንጻር በጣም አሪፍ የሚባል ነው ስሜቱ በጣም ሞራሉ ተነቃንቆ ያለው ስሜት በጣም ደስ የሚል ነው እኔ ለራሱ ያው ወደፊት መከላከል ፍላጎት አለኝ እና በዚህ አጋጣሚ እንደኔ በዲግሪ ምናም ተመርቀው ስራ ያጡ ወንድሞቼ እህቶቼ ወደዚህ መከላከያ ወይም ልዩ ኃይልን በመከላከል አገሩንና ወገኑን እንዲያድን መልእክት ለማስተላለፍ ወዳለሁ አመሰግናለሁ አሁንም በድጋሜ ክተት መክት ለፍተት መንግስት ያቀረበውን የክተት አዋጅ በመቀበል ወጣቱ በተለያየ ያደረጃጀት ዘርፎች በአማራ ልዩ ኃይል በአማራ ሚሊሻ በአማራ ፋኖና በአገር መከላከያ ሰራዊት አባል እየተመዘገበና እየተሳተፈ ይገኛል እኛም ይሄንን ጥሪ ተቀብለን ነው አሁን ሰልጥነን የመጀመሪያ ዙሮች ምረቃ ያካሄድን ያለነ ከዛሬ በኋላም የሚቀጥል ይሆናል ያው መንግስት ባቀረበው ጥሪ መሰረት የህዝባዊ ኃይሉን ተቀላቅለናል ማለት ነው እኛ ዛሬ ምረቃችን ያካሄድን ይገኛለን በዚህ አጋጣሚ ማስተላልፎ መልእክት ሁሉም ያማራ ወጣት ከቻለ ለሀገር መከላከያ ሰራዊት ሚችል ለክልሉ ልዩ ኃይል አልቻለ ደግሞ በየአካባቢ የተደራጀ አካባቢውን በንቃት እንዲጠብቅና የአማራ ህዝባዊ ኃይል አባልም ቢሆን ጥሪ ለማስተላለፍ የሰራዊት ተመላሽ አባላቶች በየአካባቢ ያሉ ወጣቶችን ወደ ወታደራዊ ስልጠና በማስገባት እያንዳንዱ ወጣት መሄድ የሚችል ወደ ግንባር እየሰደደ መሄድ የማይችል ደግሞ አካባቢ እንዲጠብቅ በማድረግ በዛሬው ዕለት ልክ እንደምትመለከቱት እጅግ ሰፊ ቁጥር ያለው ወጣት በማስመረቅ ላይ የሚገኘው እንዳጠቃላይ በምርቃት የነበርንባቸው ቦታዎች አካባቢ ለ15 ቀን ስልጠናውን እየሰጠን የወጣት ስሜት እጅግ በጣም ከምንም በላይ ደስ የሚል ነው እኛን በጣም የሚያነሳሳ ነበረ አሁን የሰለጠኑ ምልምል ወጣቶች ልዩ ኃይላችንና መከላከያ ለመከላከል እጅግ በጣም ከፍተኛ የሆነ ጉጉት ነው ያላቸው ምንም አጨቀም ብትሆንም አስፈላጊውን ስልጠና ወታደራዊ ስልቶችንም እንዲሁም የሰልፍ ትርቶችንም በማሳየት የስረን ቦና ዝግጅትን በማድረግ ወደ ግንባር ሄዶ ለመዋጋት ዝግጁ መሆናችን በዚያ ጋጥም መናገር ፈልጋለሁ ከዚህ አልፎ ተርፎ ምናልባት በየአካባቢው እንደምናየው ይህ ወጣት የአማራ መታረድ የእናቶቻችን መደፈር የእህቶቻችን መደፈር ሁሉም በቁጭት ያለ
ይሄም እኛ ወደ ስልጣን የገባንበት ዋንነኝነት ይህ ወጣት እንደነ ስሜት ካለው እኛ ለምን ተመክሮ ለምን እናካፍልን በሚ ወደ ስልጣን ገብተን አሁንም ያ ጥሩ ሁኔታ ላይ እንደምንገኘው ነገም ከነገ በኋላ ይሄን የመጣብን ጣላት ድባብ ላይ እንታት ከራስ ጀምሮ በሰጣኝሽ ስም ወደ ኋላ እንደማንም መግለጽ ፈልጋለሁ ነገ ከነገ በኋላ ያንዳንዱ ያመራ ወጣት ቤታችን ገብቶ እስከሚዘን አይደለም መጠበቅ ያለብን ምንጭል ሰዎች ግንባር ድረስ በመሄድ ለመዋጋት ዝግጁ ነን በያካብ ያለው ወጣት አሁንም ለመሰልጠን ዝግጁ መሆን አለበት ማለት አገራችን ብሎ ማማራ ክልልን ከጠላት ምን ታደግ ያንዳንዱ ወጣት ታደረው ስልጣናውን መውሰድ አለበት።